ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ማክሰኞ ግንቦት 10 2013 ዓመተ ምህረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የኢትዮጵያ የብድር ከፋይነት ደረጃ ክፉኛ እንዳሽቆለቆለ ሬውተርስ ዘግቧል። የአሜሪካ ታዋቂ ደረጃ አውጪ የሆነው ሙዲስ ኩባንያ ለኢትዮጵያ ዝቅተኛ ደረጃ ሰጥቷታል። ሀገሪቱ ብድር በመክፈል አቅሟ ዝቅተኛ ደረጃ ያገኘችው ባለፈው ጥር ወር ለቡድን 20 ሀገራት ያቀረበችው የውጭ ዕዳ ቅነሳ ጥያቄ እስካሁን በጎ ምላሽ ባለማግኘቱ ነው። ሁኔታዎች በዚህ ከቀጠሉ ሀገሪቱ ላበደሯት የግል ባንኮች ጭምር ምር እዳዋን የመክፈል አቅም ልታጣት ይችላለች የሚል ስጋት አንዣቧል። የውጭ ዕዳ መክፈል የማትችል የሚለው ደረጃ ሀገሪቱ ተጨማሪ ብድር እንዳታገኝ እንቅፋት ይሆንባታል። እና ስብሐት ነጋ በተከሰሱበት መዝገብ የተከሳሾች ጠበቆች ጉዳዩ ህገ መንግስታዊ ትርጉም ያስፈልጋል ሲሉ ዛሬ ለፍርድ ቤት አቤቱታ እንዳቀረቡ አዲስ ስታንዳርድ ዘግቧል። ተከሳሾቹ ወንጀል ፈጸሙ የተባለበት ጊዜና በተመሳሳይ ወቅት ጸረ ሽብር ህጉ የተከለሰበት ጊዜ ከክሱ ጋር ይፋለሳል በማለት ነው ጠበቆቹ አቤቱታ ያቀረቡት። ህወሓት ከእንግዲህ አደጋ የሚደቅን ኃይል ባለመሆኑ አቃቢ ህግ ምስክሮቹን ከመጋረጃ ጀርባ ለማሰማት ያቀረበው ጥያቄ ውድቅ እንዲደረግም ጠበቆች ጠይቀዋል። የፌዴራሉ ጠቅላይ አቃቢ ህግ ኢፈርት የተሰኘው ኩባንያ ባለቤትነት የህወሓት ስለመሆኑ አለመሆኑ ምርመራ እያደረገ እንደሆነ ለሪፖርተር ተናግሯል። የትግራዩን ግጭት ተከትሎ በኢፈርት ኩባንያ ስር ያሉ አትራፊ የንግድ ድርጅቶች በአዲስ ባላደራ ቦርድ እንዲተዳደሩ መንግስት መወሰኑ ይታወሳል። የጸረ ሽብር አዋጁ በአሸባሪነት ከተፈረጁ ቡድኖች ጋር ግንኙነት ያላቸው ንብረቶች በሙሉ በፍርድ ቤት ትዕዛዝ በመንግስት እንዲወረሱ ያዛል። ምርጫ ቦርድ የሐረሬ ብሔር ተወላጆችን በምርጫ መሳተፍ አስመልክቶ ለጠቅላይ ፍርድ ቤት ሰበር ሰሚ ችሎት ላቀረበው አቤቱታ የሐረሬ ብሔራዊ ጉባኤ ትናንት ምላሽ እንደሰጠ ኢትዮጵያ ኢንሳይደር ዘግቧል። ከሐረሬ ክልል ውጭ የሚኖሩ የብሔሩ ተወላጆች በሐረሬ ብሔራዊ ጉባኤ አባላት ምርጫ መሳተፍ ይችላሉ በማለት ፍርድ ቤቱ ያሳለፈውን ውሳኔ በመቃወም ነበር ቦርዱ አቤቱታ ያቀረበው። ጉባኤው ምላሽ ከሰጠባቸው ጉዳዮች አንዱ የሐረሬ ክልል ህገ መንግስት ስለ ጉባኤው ምርጫ ያስቀመጠው ድንጋጌ ከሀገሪቱ ህገ መንግስት ጋር ስለሚጋጭ ጉዳዩን ማየት የሚችለው የፌዴሬሽን ምክር ቤት ብቻ ነው የሚለው የቦርዱ አቤቱታ ነው። ፈረንሳይ ለሱዳን 5 ቢሊዮን ዶላር ብድር እንደሰረዘችላት ትናንት ፕሬዝዳንት ኢማኑኤል ማክሮን አስታውቀዋል። ፈረንሳይ ብድሩን የሰረዘችው ሱዳን ባለፉት 2 ዓመታት አበረታች የፖለቲካና ኢኮኖሚ ማሻሻያዎችን በማድረጓ ነው። ከብድር ስረዛው በተጨማሪ ፈረንሳይ ለሱዳን 1.5 ቢሊዮን ዶላር አዲስ ብድር ለመስጠት ቃል ገብታለች። ትናንት ፓሪስ ላይ ስለ ሱዳን በተካሄደው ዓለም አቀፍ ጉባኤ ጣሊያንና ጀርመን ደግሞ በድምሩ 1.8 ቢሊዮን ዶላር ዕዳ እንደሚሰርዙላት ቃል ገብተዋል። የሶማሊያው ፕሬዝዳንት መሐመድ ፎርማጆ ለሶማሊያ ምርጫ መጓተትና ውዝግብ የሀገሪቱ ፖለቲከኞችን ተጠያቂ አድርገዋል። ለፎሪን ፖሊሲ መጽሔት በጻፉት ሐተታ ተቃዋሚ የሀገሪቱ ፖለቲከኞች ለስልጣን ሲሉ ሶማሊያ ቀጥተኛ ምርጫ እንድታደርግ አይፈልጉም በማለት ከሰዋል ፕሬዝዳንቱ። ዋናው የውዝግቡ ምንጭ ፌዴራል መንግስቱ የአንድ ሰው አንድ ድምፅ ቀጥተኛ ምርጫ እንዲካሄድ ሲፈልግ፣ አንዳንድ የፌዴሬሽኑ ራስ ገዝ ክልሎችና ተቃዋሚዎች ግን በጎሳ ላይ የተመሰረተ የእጅ አዙር ምርጫ መፈለጋቸው ነው ብለዋል ፎርማጆ። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማኅበራዊ ድረገጽ በፌስቡክና በትዊተር ታገኙታላቸው። ዜናዎቹ ጋር አብራችሁን ነበሩ።